የዋይታና የመራራ ልክሶ ድምጽ በራማ ተሰማ። ራይል ስለ ልጆቿ አለቀሰች። የሉምና ስለ ልጆቿም መጽናናት እምቢ አለች። እግዚአብሔር እንዲህ ይላል፣ ድምጽሽን ከልክሶ ከልኬ ለስራሽ ዋጋ ይሆናልና ከጠላት ምድር ይመለሳሉ። ለፍጻሜሽም ተስፋ አለ ይላል እግዚአብሔር። ልጆችሽም ወደ ዳርቻቸው ይመለሳሉ። የመልእክቱም ርዕስ ለፍጻሜሽም ተስፋ አለ የምለው ነው። መጀመሪያ ግን እንጸልያለን። ይህንን ቃል የምትሰሙት ሁሉ የተወደዳችሁ ክርስቲያኖች፣ በክርስቶስ ኢየሱስ ስም የተጠራችሁ፣ የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። ኢየሱስ ክርስቶስ ትናንትና ዛሬም እስከ ለዘላለም ያው ነው። ዛሬ የምናየው የመጽሐፍ ቅዱስ ክፍል የሚገኘው በኤርምያስ ላይ ነው። ለፍጻሜሽም ተስፋ አለ ይላል። ሰው ያለ ምግብ ብዙ ቀን ሊቆይ አይችልም። ሰው ያለ ውሃ ብዙ ቀን ሊቆይም አይችልም። ከዛም የሚያልፍ ሰው ያለ አየር ብዙ ቀን ለአንድ አፍታም ራሱ ሊቆይ አይችልም። ከዚህም የሚበልጥ ግን ተስፋ ነው። ሰው ያለ ተስፋ አንድም ሰከንድ ሊቆይ አይችልም። በዚህ መጽሐፍ ቅዱሳችን እንዳለ የተሞላው በተስፋ ነው። ክብር ለእግዚአብሔር ይሁን። የእኛ የክርስቲያኖች ተስፋ፣ ሕያው ተስፋችን የናዝረቱ ኢየሱስ ነው። ተስፋ ስላለ ነው። ከወንጌል ተስፋ ስላለ ነው። ክብር ለእግዚአብሔር ይሁን። ተስፋችን ኢየሱስ ነው። ተስፋችን ሕያው ነው። በእግዚአብሔር አብ ቀኝ የተቀመጠው ተስፋችን ነው። እግዚአብሔር አምላካችንና አባታችን ሆይ በዚህን ሰዓትና ጊዜ አንተ ብቻ በቃሌ ተናገረን። ለተናጋሪውም ለሰሙም የሚያስፈልግ የአንተ ጸጋ በኢየሱስ ስም ይለቀቅ። እባክህ እግዚአብሔር ሆይ ክብሬን አሳየን። በዚህ ቃል የአንተ ሐሳብና ፍቃድ እንዲገለጥ እንጸልያለን። በቃሌ በመንፈሴ እግዚአብሔር ተናገረን። ቃሌን የምተረትር የአንተ መንፈስ በኢየሱስ ስም ይለቀቅ። አንደበቴ የተቀባዩን በእሳት ጉጠት ንካኝ። ለሰሚ ሁሉ የሚያስፈልግ የአንተ ጸጋ በኢየሱስ ስም ይለቀቅ። በመንፈሴ እንጂ በኃይልና በብርታት አይደለም ተብሎ እንደተጻፈ በመንፈሴ ይህ ቃል በኢየሱስ ስም ይገለጥ። ስለ ሁሉም ነገር ተመስገን። በጌታ በኢየሱስ ስም አሜን። ኢየሱስ ክርስቶስ ጌታ ነው። በዚህ ስፍራ ላይ ይህንን የምተነብየው ነቢዩ ኤርምያስ ነው። ነቢዩ ኤርምያስ በምንድን ነው የምታወቀው? አልቃሹ ነቢይ ነው። እግዚአብሔር ገና በእናት ማኅፀን ውስጥ ሳለ ለአሕዛብ ነቢይ ትሆናለህ ብሎ የመረጠው የእግዚአብሔር ሰው ነበር። ወደሚሄድበት በሙሉ ትሄዳለህ፣ ወደሚሰድበት ስፍራ ሁሉ ትሄዳለህ ብሎ እግዚአብሔር በብላትነቱ የመረጠው ሰው ነበር ኤርምያስ። ክብር ለእግዚአብሔር ይሁን። አልቃሻ ነቢይ ነበር። በዚህ ስፍራ ላይ ስለ አንድ ነገር ይናገራል። ስለ ራሔል። ያው ራሔል የምትባለው ራሔል ያዕቆብ ሁለተኛ ሚስቱ ናት። ያው ስለ ከተማ ነው በዚህ ስፍራ ላይ የምናገረው። ስለ አንድ ልጆች እልቂት ነው የምትናገረው። ራሔል በጣም እንዳለቀሰች የልቅሷ ብርታት የዋታ ብርታት ከምን የተነሳ ነው? ልጆቿ ስላለቁ ነው። ተጨፈጨፉ። በቃ ያስለቅሳል። አዎ በአንድ ከተማ ብዙ ሰው ሲያልቅ ያስለቅሳል። የመራራ ልቅሶ ድምፅ በራማ ተሰማ ይላል። የምንድን ነው? የዋይታና የመራራ ልቅሶ ድምፅ ከራማ ተሰማ ይላል። በዛን ጊዜ ራሔል ስለ ልጆቿ አለቀሰች። ራሔልን የሚያጽናና ሰው የለም።
لمن سبال لجوتشوا منم نجار الكرم لجوتشوا سال الكرو رايل بتأم أرك أسج منم نجار سال اللهجوم لجوتشوا منم سال الكرم كريتا سال اللهجوم بتأم أرك أسج كزي تنسى يسرا كسراويت جيتا كجزابر دمس متى اندي امل دمس دمس سين كالكسو عينشين كايمبا كالكيالات دمس سين كالكسو اندس سو يالك اسي مثلا نسكا ماك تدرس سو يالك اسي اجزابر جن منالي دمس سين كالكسو عينشين كايمبا كالكيالات زاري موغنوچه بلقصو شلقوز يالاچو سوچ امباچو اندوان زمي فاسو منچاچو كوستاچو ممنچ كوستاچو ممتا دمس كوستاچو ممتا امبا اندو غورفيوني سوچ يننك عالسمو زاريم يمسراچ نگراچو اللو دمساچون كالقصو كالكيو يكال يمتاو እናንተ ለማጽናናት ነው እኔ ለማጽናናት ነው በተለያዩ ችግር ውስጥ ያላችሁ በተለያዩ ልክሶ ውስጥ ያላችሁ ማን ያጽናናኛል ያላችሁ ማንንም የማጽናናችሁን እግዚአብሔር ነው የሚያጽናናችሁ ማንንም ለራዳቸው የማይችልውን እግዚአብሔር ይረዳቸዋል ድምጻችሁን ከልክሶ አይናችሁን ከእንባ ከልክዩ እግዚአብሔር በዚህ ሰዓትና ጊዜ ጩኸታችሁን የሚያቆም ነገር ያደርጋል ክብር ለእግዚአብሔር ይሁን ለእግዚአብሔር ምንሳናል ለእግዚአብሔር የምሳነው ነገር የለም ተስፋ ስንቆርጥ እግዚአብሔር ተስፋ አይቆርጥም እኛ ግራ ስንጋባ ነገሳ ስለኛ ግራ ሲጋቡ ሰዎች ለኛ መፍቴ ሲጠፋ ከእግዚአብሔር ዘንድ ግን መፍቴ አይጠፋም ምመናላት ለፍጻሜሽም ተስፋ አለ ያላት ክብር ለእግዚአብሔር ይሁን ምንም እንኳ በልክሶ ጎዳና ብንሄድም በልክሶ ሸለቆስ ብንመላለስም ለፍጻሜያችን ተስፋ አለ ወንድሜ ሆይ ለፍጻሜ ተስፋ አለ እህቴ ሆይ ለፍጻሜሽ ተስፋ አለ ክብር ለእግዚአብሔር ይሁን ምንም እንኳ በልክሶና በዋይታ ብትታወቁም እግዚአብሔር የምስራችን ነግራቸዋል ለኢየሩሳሌም የምስራች ነጋሪን ሰጣለው እንዳለ የምስራች ነጋሪን እግዚአብሔር ድምጽ አስተጋብቷል በዚህ ቃል እግዚአብሔር ምን ይላል ለፍጻሜያችሁ ተስፋ አለ ይላል የሰራዊት ጌታ እግዚአብሔር ወገኔ ሆይ ክርስቶስ ኢየሱስን የምታመልኩ ክርስቶስ የሕይወታችሁ አዳኝ የሆናችሁ ሰዎች በሙሉ የምስራች ነግራችኋለሁ ለፍጻሜያችሁ ተስፋ አለ ለራማ አይደለም ዛሬም የምታለክሱ እንደ ራኤል የምታለክሱ የምስራች ነግራችኋለሁ ለፍጻሜያችሁ ተስፋ አለ ዛሬ በኢትዮጵያ በሚፈሰው ደም ውስጥ እግዚአብሔር ለዚህ ሁሉ ተስፋ አለ ክብር ለእግዚአብሔር ይሁን ለምድረ ኢትዮጵያ እግዚአብሔር ተስፋ አለው ኢትዮጵያ ግራ እንደተጋባች አትቀርም ግራ የመጋባት ዘመናትና አመታት ያልፋሉ ለምን ሲባል ለኢትዮጵያ ፍጻሜ ተስፋ አለ የኢትዮጵያ ተስፋ እግዚአብሔር ነው ክብር ለእግዚአብሔር ይሁን እንዳለቀስ አንቀርም ክፉ ስም እንደተወራብን አንቀርም ዛሬም ታሪካችን ይቀየራል ታሪክን የሚቀይር እግዚአብሔር ታሪኳን ይቀይራል ይህ ታሪክ በኢየሱስ ስም ይቀየራል ሰው እንዳለቀ አይቀርም እግዚአብሔር ብርቶችን ነገሳትን ይገላል ክብር ለእግዚአብሔር ይሁን አግሎምን እግዚአብሔር ይገለብጣል ደም ጠጪው መንፈስ እግዚአብሔር ይገጽጻል ከምድረ ኢትዮጵያ ላይ ደም የምጠጣ መንፈስ ደም የምጠግብ መንፈስ የሰራዊት ጌታ እግዚአብሔር በታላቅ ክንዱና ኃይሉ ይመታል ኢየሱስ ጌታ ነው ክብር ለእግዚአብሔር ይሁን ኢየሱስ ለፍጻሜያችሁ ተስፋ አለ ይላል ክብር ለእግዚአብሔር ይሁን
በዚህ አይቀጥልም እንደዚህ ሆኖ አይቆይም ኢየሱስ ጌታ ነው የእረፍትም ምራፍ አለ የተስፋ ምራፍ አለ የሳቅ ዘመን ይመጣል አይመስልም ዛሬ ህልም መስላል የሳቅ ዘመን እግዚአብሔር ያመጣል የሚሆነው በሰው ክንድ አይደለም በሰው ብላት አይደለም በእግዚአብሔር ቃል ግን ይሆናል ምክንያቱም በመንፈሴ እንጂ ባልና በብርታት አይደለም አለ እግዚአብሔር በመንፈሴ ሰማያት ውበትን አገኙ ይላል እጅም በራሪትን ወወጋች ይላል የእግዚአብሔር ቃል በእግዚአብሔር መንፈስ ሰማያት ውበትን እንዳገኙ በእግዚአብሔር መንፈስ የኢትዮጵያ ነገር ውበትን ያገኛል በአለም ዙሪያ ያላችሁ ሰዎች በሙሉ በጣም የሚያስፈራ ነገር ያያችሁ በሙሉ የምስራችን አጋጫችኋለሁ ከበለ እግዚአብሔርውን እግዚአብሔር ታሪክን ይቀይራል እግዚአብሔር ትዕቢተኞችን በባዶነት ሰዳቸዋል እግዚአብሔር ትሑታንን ያከብራል እግዚአብሔር ምክንያቱም የእግዚአብሔር ቃል እንደምናገር እግዚአብሔር ትዕቢተኞችን ይበቀላል ለትሑታን ግን ጸጋን ይሰጣል እንዳለቀስን አንቀርም ቤት እንደተዘጋብን አንቀርም እንደታሰርን አንቀርም ግራ እንደተጋባን አንቀርም እግዚአብሔር ታሪክን ይቀይራል ሌላም ምራፍ አለ ወገኔ ሌላም ምራፍ አለ በህይወቴ ዘመን በልክሶ ተጀምሮ በልክሶ አልቀም ሌላም ምራፍ አለ ክብር ለእግዚአብሔር ይሁን ያምላካችን እግዚአብሔር ስም ብሩክ ይሁን ለዛ ነው በኢሳይያስ ላይ ምን ብሎ ይናገራል ነገር ግን ተጨንቃ ለነበረች ጨለማ አይሆንም ይላል ነገር ግን ተጨንቃ ለነበረች ጨለማ አይሆንም በመጀመሪያው ዘመን የዛብሎንን ምድር አቃለለ ይላል በኋላኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን የአይዛብን ገሊላ ያከብራል ይላል በጨለማ የሄደ ህዝብ ብርሃን አየ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው ይላል ክብር ለእግዚአብሔር ይሁን በመጥላ ላሉ ሁሉ ብራን ወጣላቸው ይላል እንደጨለመብን አንቀርም ታሪክን እግዚአብሔር ይቀይራል ጨለማን ኢየሱስ ያበራል የንጋቱ ኮከብ ማረዳ በህይወታችን ያደርጋል የድል ጧትን እግዚአብሔር ያመጣል እንደጨለመ አይቀርም ጨለማችንን የሚያበራ እግዚአብሔር አለ ኢየሱስ ጌታ ነው ለፍጻሜያችሁ ተስፋ አለ ተስፋ አንቁረጥ ያ በተለምዶ ሲባል ክርስቲያን ራሱ ተስፋ አይቆርጥም ይባላል ስለምባል ብቻ እንናገር ህይወት ያለውን ቃል ነው የምንናገረው ክብር ለእግዚአብሔር ይሁን ወገኔ ሆይ ለፍጻሜሽ ተስፋ አለ እንዳለቀስ አትቆይም እግዚአብሔር የፈተና ምራፍ አለው እግዚአብሔር የእረፍት ምራፍ አለው ቃል ተነገራችሁ ነገር ግን በተቃራኒ መንገድ የምትኖሩ ሰዎች የምስራች ነግራችኋለሁ ለፍጻሜያችሁ ተስፋ አለ ፊታችሁ እንደተጨማደደ አትሰበሰቡም ታሪካችሁ ሳይለወጥ የእግዚአብሔር መከናን በህይወታችሁ ሳይሆን ህይወታችሁ አልፈም ይህን ደግሞ እግዚአብሔር በዘመኑ ያደርጋል በዘመኑ ይህንን ቃል እግዚአብሔር ያፋጥናል ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ጌታ ነው እግዚአብሔር ለዘላለም ይባርካችሁ እግዚአብሔርን ለዘላለም ተስፋ አድርጉት ምክንያቱም እግዚአብሔር ምርኮን ይመልሳል ምርኮን የሚመልስ አምላክ ነው በእኛ ነገር የተማረከ ነገር ይመለሳል ከጠላት መደን ይመለሳል ምርኮኞችን በኃይል የሚፈታቸው እግዚአብሔር ነው ምርኮኛን ከእስራቱ የሚፈታ እግዚአብሔር ነው ምርኮኛን እንደ ሰው የሚያኖር እግዚአብሔር ነው እስረኛውን ከእስራት የሚፈታ እግዚአብሔር ነው እግዚአብሔር ዛሬ እስረኞችን በኃይል ይፈታል በዚህ ቃል አጋጣሚ እግዚአብሔር የታሰሩ ሰዎችን ይፈታል
በዚህ ቃል እግዚአብሔር በሚሊዮኖች የታሰሩትን ቃል በሚሊዮኖች የታሰሩትን ሰዎችን ይፈታል። ከምርኮም ይወጣሉ። ነፃ ሆኖ ይመላለሳሉ። እንደ ሰው እግዚአብሔር እንደፈጠራቸው በስርዓት ይመላለሳሉ። ከእንግዲህ በኋላ ተገዝቶ ተጨንቆ አይመላለሱም። በተቃራኒው እንደ ተጨነቁ ነፃ ይወጣሉ። እንደ ታሰሩ ይፈታሉ። የተራቡት በበጎ ነገር ይጠግባሉ። የታሰሩ ይፈታሉ። የታመሙት ይፈወሳሉ። ግራ የተጋቡ ከእንግዲህ በኋላ ግራ አይጋቡም። ሰላም ላጡት ሰላም ይሆንላቸዋል። ይህንን የሚያደርግ የሰራዊት ጌታ እግዚአብሔር ነው። ጌታ ለዘላለም ይባርካችሁ። አሜን።